ኢትዮጵያውያንን አንዳርጎ ያዘለቀውን አስተሳሰብና እሴት ንዶ በኢትዮጵያ የታሪክ ጥላቶች የተደገሰውን አገር የማፈራረስ ሴራ በተደጋጋሚ ኢትዮጵያ አትፈርስም በሚል ቀረርቶ የሚደመጡት የፋሽስቱ አብይ አህመድ ቡድንና ተባባሪዎቹ እውን ሆኗል። ተጠያቂም እነርሱ ናቸው ሲሉ የህወሓት ስራ አስፈጻሚ አባል አቶ ጌታቸው ረዳ ከድምፅ ወያነ ትግራይ ጋር በነበራቸው ቆይታ ገልጿል። ኢትዮጵያ የተባለችባቸው ፒላርስ አስተሳሰቦች በሙሉ የመነጩበትን አካባቢ እንደ ባዕድ የቆጠረ ደጀኔ አይደለም የሚል ግን ደግሞ ህዝብ በሺዎች በረሃብ በሚያልቅበት ሰዓት ኢንክሉዲንግ የአማራ ወጣቶች፣ አሁን የአማራ ሴቶች፣ የአማራ ህጻናት በአንድ ተራ ዱርዬ በውትድርና ሁሉም ፈተዋለሁ በሚል አድቬንቸር ምክንያት በራሳቸው የአማራን ክልል እንወክላለን በሚሉ ዱርዬዎች አድቬንቸር ምክንያት ለረሃብ ተዳርገው እያሉ ትልቅ ድግስ ደግሶ ንግስናውን አክብሩልኝ፣ ንግስናዬን ለትልቅ ለኢትዮጵያ ብልጽግና በምን ስሌት ኢትዮጵያን የማፍረሱን ስራ ኢሴንሻሊ አብይ አህመድና ጓደኞች ሰርተውታል። ሀገሪቱን በማፈራረስ ሂደት እጃቸው በደም የጨቀየ የሞት ነጋዴዎችን ቢሆኑም በደም የተመሰረተው ህልውናቸውን ማውደም ተገቢ ነው ብሏል አቶ ጌታቸው ረዳም። የተሸነቆረ ወለል ያልናት ጀልባ ጋር ተጣብቀው የተሰሩ የሚመስላቸው ሰዎች የዚህ የቅጥፈት አጀንዳ ተጠቃሚዎች ነን ብለው የሚያስቡ እርካሽ ነጋዴዎች አሉ፣ አሳ አምታች ነጋዴዎች አሉ። ትሊስት አትሊስት ሰዎቹን ታያቸውና ቢያንስ ለእንደዚህ አይነቱ በደም ላይ የተመሰረተ ትርፍ የዳረጋቸው ስርዓት መውደም መቻል አለበት። በትግራይ ላይ ሁለንተናዊ ከበባና መሰረታዊ አገልግሎት መቋረጥ ተከትሎ በትግራይ በሰው ሰራሽ ረሃብና በመድኃኒት እጦት ሳቢያ የንጹሐን ዜጎች ህይወት እየተቀጠፈ ነው ያሉት አቶ ጌታቸው ረዳም ሁኔታውን በአጭር ወቅት ለመቀልበስ እየተሰራ ነው፣ ይህም አያጠራጥርም ብለዋል። በጣም አጭር በሆነ ጊዜ ኢንፋክት እናከሽፏለን። ዋናው አላማችን አሁን መደጋገም እንፈልገው የትግራይ ህዝብ ላይ የተደረገው ከበባ መሰበር መቻል አለበት። የኔ ልጆች፣ የኔ እህቶች በረሃብ እንዲያልቁ፣ የኔ ጓደኞች፣ የኔ አባቶች በረሃብ እንዲያልቁ የወሰነ በዚህ ላይ ተመስርቶ የጀመረውን የዘር ማጥፋት እርምጃ እስከ መጨረሻው አስቀጥላለሁ የሚል መንግስት ተራ የዱርዬ ስራውን እንዲሰራ አንፈቅድለትም። ይህን ለማስተካከል የሚያስችል ስራ መስራት እንቀጥላለን። የተጫነው ማዕቀብ በኃይል መነሳት መቻል አለበት። በተደጋጋሚ የሰላም ጥሪ አሻፈረኝ ያለው የፋሽስቱ አብይ አህመድ ቡድን በድብቅ የሰላም ጥያቄ ማቅረቡን ያጋለጡት አቶ ጌታቸው ረዳ ቢፈልጉ በሰላም ካልሆነ በኃይል የትግራይ ህዝብ ህልውና እናረጋግጣለን በማለትም አስምረውበታል። ሰላም ብንፈታው ጥሩ ነው የሚሉ መልእክቶች የመላክ ነገር አለ፣ ግን ደግሞ ተንበርክኬ ወደ ሰላም መድረክ አልገባም። ስለዚህ የተወሰነች ድል የምትመስል ነገር ካገኘሁ ለማግኘት ከቻልኩ ሞክራለሁ የሚል ነገር አለ። ሶ የዛ ሙከራ አካል የሚመስል ያው ሁሌም እንደሚሉት የመጨረሻ ማጥቃት ምናምን የሚባል ነገር አላቸው። የመጨረሻ ማጥቃት የሚሉትን ጀምረዋል ነው የሚባለው፣ ያው ቀጥለዋል ነው የሚባለው። ያቆሙት ነገር ስላልነበረ በእኛ በኩል አሁንም አቋማችን ግልጽ ነው። የትግራይን ህዝብ መሰረታዊ ደህንነት ህልውና ለማስጠበቅ የሚያስችሉ ሁሉንም አይነት ነገሮች እንወስዳለን፣ ኢንክሉዲንግ ከእነዚህ ሽፍቶች ጋር ሰላም ድርድር መቀመጥ። ነፍሰ ገዳዮች ናቸው። ነፍሰ ገዳዮች ብቻ አይደሉም፣ ዘር ለማጥፋት የሚቻላቸውን ሁሉ ያደረጉ ኃይሎች ናቸው። ግን ለትግራይ ህዝብ ጥቅም ሲባል እነዚህም ጋር መቀመጥ አስፈላጊ ነው ተብሎ ከታመነ ችግር የለብንም ብለን ነበር የምንቀሳቀሰው። እነዚህ ሰዎች በኃይል ነው የምንፈታው ካሉ በኃይል እናንበረክካቸዋለን።